እምነት ያለ ሰው እንዳይወድቅ ይጠንቀቅ የሚል ቃል ትዝ ይላቸዋል። የቆመ የሚመስለው እንዳይወድቅ ይጠንቀቅና ሰው አንዳንድ ጊዜ በእምነት ያለ እየመሰለው ነገር ግን ከእምነት የሚወጣበት ጊዜ አለና እነዛ ነገሮች ወደ ክህደት ያመጡታል። ማለት መካድ የሚሉትን ነገር እንደምታውቁት የዘላለም ሕይወትን ያስጥላል። ስለዚህ ሰው በክርስትና ሕይወት ውስጥ እየኖረ ኃጢአትን ሊያደርግ ይችላል። ያንን አይደለም የዘላለም ሕይወትን ያሳጧል የምንለው። የዘላለም ሕይወትን ያሳጧል የምንለው ወደ ክህደት የሚመጣ በክርስትና ያለ የሚመስለው ነገር ግን የሚለማመዳቸው በጣም የሚያድጉ ኃጢአቶች ወደ ክህደት የሚያመጡ እነዛን ነው። በተለይ መንፈስ ቅዱስን የሰደበ በሚል ሀሳብ የተቀመጡ እንደዚህ የመጽሐፍ ቅዱስ ጥቅሶች ብዙ ጊዜ ከህይወት ከዘላለም ህይወት የሚያወጡ ነገሮች ናቸው። እግዚአብሔር ቃል እንዲህ ይላል። ከቁጥር 4 እስከ 6 የሚያነብልን ሰው ካለ ሰየው ነው ደስ ይለኛል። ከቁጥር 4 እስከ 6 እሺ፣ እሺ፣ ወሽ እናት። እሺ፣ ወደ ዕብራውያን ምዕራፍ 6 ከቁጥር 4 እስከ 8 አንድ ጊዜ ብርሃን የበራላቸውን ሰማያዊውን ስጦታ የቀመሱትን ከመንፈስ ቅዱስ ተካፋዮች ሆነው የነበሩትን መልካሙን የእግዚአብሔርን ቃልና ሊመጣ ያለውን የዓለምን ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔር ልጅ ይሰቅሉታልና ያዋርዱትማልና። ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት ለሚያርሷት ደግሞ የምትጠቅምበትን አታክልት የምታበቅል ከእግዚአብሔር በረከትን ታገኛለችና። እሾህና ኩርንችትን ግን ብታወጣ የተጣለች ናት፣ ለመገረብም ለመረገምም ትቀርባለች፣ በመጨረሻም መቃጠል ነው። አለት ያሰማልን። እግዚአብሔር ይባርክሽ እናትዬ፣ በጣም ይገርማል። እዚህ ጋር ያሉ ሰዎች ምን አይነት ባህሪ ያላቸው ሰዎች ናቸው? የህይወትን ቃል ከመስማት ድንዛዜ ውስጥ የገቡ ሰዎች ናቸው። አንዳንድ ጊዜ እንደዚህ አይነት ሰዎች ብዙ ጊዜ የምናይበት ጊዜ አለ። የህይወትን ቃል ለመስማት ጊዜ የማይኖራቸው ደስ የሚላቸውን ብቻ መስማት የሚፈልጉ ታምር የሚከታተሉ ለታምር ብቻ የሚኖሩ ሰዎች፣ እነዚህ ታምሩ ዞር ሲል አብረው ዞር ይላሉ። እሱ ብቻ አይደለም፣ የብርሃን መልአክ መስሎ ሰይጣንም ታምር ማድረግ ስለሚችል ከታምር ጋር የተያያዙ ሰዎች ወደ ሰይጣን ሀሳብም ዞር የሚሉበት ጊዜ ብዙ ነው። ስለዚህ የሆነ ታምራትን አይተው እንዲሁ ስታዩት፣ አሁን ራሱ በኢትዮጵያ ሀገራችን ታምራት አለ የሚባልበት ቦታ ሰው ሲጎርፍ ታያላችሁ፣ ትሰማላችሁ። በእኛም ቤተክርስቲያን ይሁን በፕሮቴስታንቱም ዓለም ቢሆን እንደዚህ አይነት ህዝብ አለ። አንፈርድበት፣ ምናልባት ተቸግሮ ነው ልንል እንችላለን። ግን ህይወቱ ይሻላል፣ ህይወቱ ይሻላል። ስጋ ምንም አይጠቅምም ይላል የእግዚአብሔር ቃል። ህይወቱ ይሻላል፣ ነፍሱ ብታመልጥ ነው የሚሻለው በመሰረቱ። እና እንዲህ አይነቱን ልምምድ የሚለማመዱ ሰዎች ሳያውቁት የጌታን ቃል ወይም ደግሞ የዘላለም ህይወት ሀሳብን ያልፉታል። ስለዚህ የሚፈልጉት ነገር ምንድነው? የሚያዩትን ነገር ነው። እና በመታየት በመዳሰስ በመጨበጥ የሆነ ኤክስፐሪመንት ያደረጉትን ነገር እምነት ነው መያዝ የሚፈልጉት እነዚህ ሰዎች። ክርስቶስ ግን በመንፈስ የሚመለክ ነው። ክብር ለእግዚአብሔር ይሁን። ስለዚህ ከጆሮአቸው ድንዛዝ የተነሳ ባለመስማታቸው የገጠማቸውን ችግር ነው እዚህ ጋር የሚያስቀምጣቸው ሰዎች የሚቋቋሙበት መንገድ
የማይቻል መቋቋም እስከማይችሉ ድረስ ማለት ነው። እንግዲህ ሐዋርያው እዚህ ጋር ጸሐፊው ስለተጋለጡበት ከባድ አደጋ ነው እየተናገረ ያለው። እነዚህን በከባድ አደጋ ውስጥ ያሉትን ምዕመናን ነው እያስጠነቀቀ ያለው። ምክንያቱም ለምንድን ነው እነዚህ ሰዎች የአይሁድን ስርዓትና ሕግ አጥብቀው የያዙ ናቸው። ምናልባትም የክርስትና እውነት ከበራላቸውና ከበረከቱን ከቀመሱ በኋላ እምነታቸውን በመተው ወደ አይሁድ ሃይማኖት የተመለሱ እንዳሉ የሚያመለክት ነው። ለእንዲህ አይነቱ ዳግመኛ መዳን የለውም፣ በጣም ያስቸግራል ነው የሚለን። ምንድን ነው ክህደት የእውነተኛን ምዕመን ወደኋላ መንሸራተት ወይም ወደኋላ መሄድ ሳይሆን፣ እዚህ ጋር በደንብ እንድታስተውሉልኝ እፈልጋለሁ። አንዳንድ ጊዜ የሆነ የምንሸራተትበት ጊዜ አለ። በሆነ አጋጣሚ ኃጢአትን ሰርተን ክፉን ነገር አድርገን የምናንስበት የምንወድቅበት ጊዜ አለ። አሁን የአፍ አማኝ ክህደት፣ የአፍ አማኝ ማለት ከልቡ የማያምን ግን የአፍ አማኝ ክህደት አለ እና አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ በመጀመሪያ ደረጃ ሕይወቱን የሰጠው ለምናችን ነው? ለነፍሳችን፣ ለመንፈሳችን ነው አደለ? የዘላለም ሕይወት ከእግዚአብሔር ጋር ኮኔክት የምናደርግበትም ማለት ነው። ግን ይሄ ሁሉ ሲያደርግ ምንን ይቀድሳል ማለት ነው? ስጋንና ነፍስን ሁሉ ይቀድሳል። ምክንያቱም መንፈስን ነፍስን ስጋን ብሎታል ተሰሎንቄ ላይ አደለ? እና በትንሣኤ ሲነሳ የትንሣኤ አካል ይዞ እንደሚነሳ የተረጋገጠ ነው። ስለዚህ ለዛ ነገር ፊት የሚያደርግ ሕይወት እንደሰጠው፣ ኃይል እንደሰጠው፣ ጸጋ እንደሰጠው፣ እምነት እንደሰጠው የሚናገር ነው። ስለዚህ እነዚህ ሰዎች በእንዲህ አይነት ያሉ ሰዎች የእውነተኛን ምዕመን በትክክል አማኝ የሆነ እና የአፍ አማኝ የሆነ በጣም ይለያያል። እውነተኛ ምዕመን ከእግዚአብሔር በጌታችን በኢየሱስ ክርስቶስ በኩል የዘላለም ሕይወትን ያገኘ ነው። ይሄ በክርስቶስ በእግዚአብሔር ስጦታ ያመነና ከእግዚአብሔር የተወለደ የተጠመቀ ሰው የእግዚአብሔር ልጅ የሆነ ሰው በኃጢአት ምክንያት ወይም ደግሞ በአፍ ወለምታ ምክንያት በመውደቅ ምክንያት የሚመጣውን ነገር አይደለም ክህደት የሚለው። ይሄ ሰው ለምን ኢንሹርድ ነው አደለ? ዋስትና አለው። ዋስትናው ምንድን ነው ያላችሁኝ እንደሆነ የክርስቶስ ደም ነው። ምክንያቱም የክርስቶስ ደም ምን ስለሆነ? ሕያው ስለሆነ። ሕያው ስለሆነ አስቀድሞም ሰው በስራው የዘላለም ሕይወትን ስላላገኘ በመስቀሉ ላይ በሞተው በጌታችን በኢየሱስ ክርስቶስ የዘላለም ሕይወትን ስላገኘ ኢንሹርድ ነው ማለት ነው። ዋስትና አለው። አሁን ይሄ እንዳለ ይሆንና ሰው ግን ይሄ መንገድ ካልፈለገ መብቱ ነው። ግን የሚጠብቀው የዘላለም ሕይወትን ማጣት ይሆናል ማለት ነው። ስለዚህ እነዚህ ሰዎች ከእውነተኛው ከእንዲህ አይነቱ እግዚአብሔር ካዘጋጀው እምነት ፈቀቅ ብለው ወደ ራሳቸው እምነት ሄደዋል። ወደ ራሳቸው መንገድ መጥተዋል። ወደ ራሳቸው መንገድ የራሳቸውን እምነት መስርተዋል። ስለዚህ ሰዎች የራሳቸውን እምነት ሲመሰርቱ ከማን ሀሳብ ይወጣሉ? ከእግዚአብሔር ሀሳብ ይወጣሉ። የራሳቸውን ምላችሁ ይገባቸዋል አይደለም? የእግዚአብሔር መጽሐፍ ከሚያዘው ውጪ የሆኑ ማለት ነው። በሌላ አነጋገር በገላትያ ላይ መናፍቃን ይላቸዋል። መናፍቃን ማለት ከእግዚአብሔር የእውነተኛ ቃል ውጪ የወጣ ማለት ነው። በእግዚአብሔር ቃል ያለ ሰው መናፍቅ አይባልም። በእግዚአብሔር ቃል የሌለ ሰው ግን ምንድን ነው? መናፍቅ ነው። ለምን? እግዚአብሔር ያስቀመጠው እምነት ስላለ። ልባችሁ አይታወክ፣ በእኔ እመኑ፣ በአባቴ እመኑ፣ በአባቴ ቤት ብዙ መኖሪያ አለ። ስፍራ እንዳዘጋጅላችሁ እሄዳለሁ፣
አዘጋጅላችኋለሁ፣ እመጣለሁ፣ እወስዳችኋለሁ፣ ከእኔም ጋር አብራችሁ ትኖራላችሁ ነው የሚለን አይደለ? እዛ ዮሐንስ ወንጌል ምዕራፍ 14። ስለዚህ እግዚአብሔር በእንዲህ አይነት መልኩ ካስቀመጠልን በኋላ በአንደኛው ዮሐንስ ደግሞ ምን አለ? ኢየሱስ ክርስቶስ በስጋ የመጣ ሁሉ ከእግዚአብሔር እንደመጣ የሚታመን ከእግዚአብሔር ነው። ማን? ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ እንደመጣ የሚታመን ከእግዚአብሔር ነው። ይሄ ነው እምነት ማለት ነው። ቅድም ያስቀመጥነው ነገር አለ። ያዛ ዮሐንስ ወንጌል ምዕራፍ አንድ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ብሎ ቁጥር 14 ላይ ቃል ስጋ ሆነ። አሁን እንደውም ዘመኑ ነው አይደል? የልደት ዘመን ነው። ስለሱ ነው እንደውም የምናወራው። ቃል ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ ላይ አደረ። አደረ የሚለውና ሆነ በተዋህዶ ተጠባብቆ የሚሄዱ ናቸው። ምክንያቱም አደረ የሚለው የማደር ይጸልልብሻል የሚለውን ሀሳብ ሲወስድ፣ ሆነ የሚለውን ብዙ ሰዎች መለወጥን ያሳያል ብለው ስለሚያስቀምጡ ሆነና አደረ ይጠባበቃሉ ማለት ነው። ስለዚህ አንዱ አንዱን አይስትም። ሆነ ካልን ውላጤ ነው። ላይክ የሎጥ ሚስት ወደኋላ ዞር ስትል የጨው ሐውልት ሆነች። አሁን መሆን ወደ ጨው ሐውልትነት መቀየር ማለት ነው። ከዛ በኋላ አልተገኘችም፣ ሰው አልሆነችም። አሁን መለወጥን የሚያሳይ አይነት ነው ያለው ክርስቶስ ብለው የሐሰት ትምህርትን ስለሚያስተምሩ ሰዎች ያ ስህተት ስለሆነ ሆነ የሚለውና ጸጋና እውነትን ተሞልቶ በእኛ አደረ የሚለው በመጠባበቅ ተዋህዶን ያሳያል። ስለዚህ መቀላቀል ጉዳይ አይደለም፣ እንደገና ተመልሶ የመለየት ጉዳይ አይደለም፣ በተዋህዶ የመክበር ሁኔታ እንጂ። ስለዚህ ይሄንን የሚያምን የእግዚአብሔር ቃል ከእግዚአብሔር ቃል እውነተኛ እምነት ያለ ሰው መናፍቅ አይባልም። መናፍቅ የሚባለው ከነዚህ ሀሳቦች አሁን ካስቀመጥ ነው የእግዚአብሔር በእግዚአብሔር ቃል እውነተኛውን እምነት እንደሚነግረን ከዛ ሀሳብ የወጡትን የሚያሳይ ነው። ስለዚህ ምንድን ነው አንድ ሰው በመንፈስ ቅዱስ ቢወድቅ፣ ለምሳሌ ቢንሸራተት፣ በኃጢአት ቢወድቅ ወደ ቀደመ ህይወቱ ይመለሳል። በኃጢአት ቢወድቅ ሊመለስ ይችላል። ምክንያቱም ጌታውን እስከ መካድ ደርሶ አይጠፋም። ለምን? የእውነት ሀሳብና የልጅነት ሀሳብ ስላለው ይይዘዋል። ምክንያቱም በእምነት በእውነተኛ እምነት ያለ ሰው ይያዛል፣ ወገኖች፣ እሺ፣ ይያዛል። ምክንያቱም የተቀበለው የዘላለም ህይወት ነው። እዛ ዮሐንስ ወንጌል ምዕራፍ 10 አንድ ጊዜ አውጥተን እናንብበው። ዮሐንስ ወንጌል ምዕራፍ 10 የሆነ ሰው ያወጣ ካለ ያነብልኛል። 10:28 ላይ እስኪ አንብቡልኛ። 10:28 10:28 ላይ ጎሽ። ከላይ ጀምረሽ ብታነቢው ሞር ጥሩ ነው። ከ25 ጀምረሽ እስከ 29 እስከ 30 አንብቢ። ከ25 እስከ 30 እሺ። በጌታ በኢየሱስ ክርስቶስ ስም የዮሐንስ ወንጌል ምዕራፍ 10 ቁጥር 25 ኢየሱስም መለሰላቸው እንዲህ ሲል ነገርኳችሁ፣ አታምኑምም። እኔ በአባቴ ስም የማደርገውን ስራ ይህ ስለ እኔ ይመሰክራል። እናንተ ግን እንደነገርኳችሁ ከበጎቼ ስላልሆናችሁ አታምኑም። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወት እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። እኔና አብ አንድ ነን። አሜን። እግዚአብሔር ይስጥልኝ፣ ጸጋውን ያብዛለች፣ ቃሎት ያሰማል። እናትዬ እግዚአብሔር ይመስገን። እንዴት ደስ የሚል ቃል መሰላችሁ! ቁጥር 28 ላይ ፎከስ አድርጉ። በጎቼ ድምፅን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝም አልተባለ። አሁን የሚሰሙት በጎች ቅድም ያልኳችሁ ነው። ድምፁን የሚሰሙ በጎች በእውነተኛ እምነት ከእርሱ በቃሉ የተወለዱ ናቸው።
የእግዚአብሔር ልጆች የሆኑ ናቸው። ምክንያቱም በጎቼ ብሏቸዋል፣ የኔ ብሏቸዋል። አሁን የኔ ያለው እሱ ነው። እኔ የእርሱ ነኝ ልል እችላለሁ፣ ግን ዋስትናን አልሰጥም። ምክንያቱም ዛሬ የእርሱ ነኝ፣ ነገ ምን እንደምሆን አላውቅም። ለዘላለም እግዚአብሔርን አምናለሁ ብዬ አምናለሁ፣ ግን ነገ ምን እንደሚፈጠር በእኔ ሕይወት ውስጥ እኔ የማደርገውን ነው የምላችሁ። እሱ ግን ማን ብሎኛል? ልጄ ብሎኛል። አየህ፣ እሱ ልጄ ካለ አይሻርም። እኔ እስካልሻርኩት ድረስ ማለት ነው፣ መብቱን ሰጥቶኛል። በመስቀል ላይ ደሙን አፍስሶ ግን ታምንብኛለህ አለኝ። አዎ አምንብሃለሁ ስለው በቃ ከኔ ጋር የዘላለም ሕይወት ከኔ ጋር ትኖራለህ። እኔ ህይወት እንዲሆንላቸው እንዲበዛላቸው መጣሁ አይደል ያለው። ህይወት የሚበዛም ጭምር ነው ወገኖቼ፣ የሚሰጥ ብቻ አይደለም፣ የሚበዛ ከተሰጠ በኋላ የሚበዛም ጭምር ነው። ክብር ለእግዚአብሔር ይሁን። እያበዛ እያበዛ ከክብር ወደ ክብር ከክብር ወደ ክብር እያሻገረን ነው የሚመጣው። ዝም ብለን አንድ ነገር አንጠብቅም አይደል? አማኞች ነን። ይሄ የሆነ ትናንትና የተለማመድነውን ህይወት ብቻ ዝም ብለን አንኖርም። ዛሬ የመንፈስ መታደስ የውስጥ የእምነታችን መበርታት ሊኖር ይገባል። እግዚአብሔርን ትናንትና ከምናውቀው በላይ አውቀ ነው እንድናመልከው ማለት ነው። እንግዲህ ልብ አድርጉ፣ እሱ አሁን እሱ ሲለኝ እንሹርድ ነኝ ማለት ነው። እኔ ስለው ግን ዋስትና የለኝም ለራሴ። እንዴት እንደምገልጥላችሁ ይጨንቀኛል። ብዙ ሰዎች አምናለሁ ብለው ክደዋል። ዛሬ የእግዚአብሔር ልጆች ነን፣ ነገ ምን እንደምንሆን አናውቅ ይላል የእግዚአብሔር መጽሐፍ። በመሰረቱ የእግዚአብሔር ልጆች የሆኑ በእግዚአብሔር ልጅነት የሚቀጥሉ ናቸው። በማሐሳብ በእግዚአብሔር ሐሳብ እግዚአብሔር ምን አለ? አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ተመልከቱ፣ ቁጥር 28 ላይ ሳመጣችሁ፣ እኔም የዘላለም ሕይወትን እሰጣችኋለሁ። አሁን ይሄ የስጦታ ጉዳይ ነው። የዘላለም ህይወት ለካ የሚሰጥ ነው። የሆነ ጥራችሁ ግራችሁ ያገኛችሁት አይደለም። የዘላለም ህይወት የዘላለም ህይወት ተሰጥቷችሁ ነው። መቼ? ድምፁን በሰማችሁ ጊዜ። ምን ማለት ነው? አንተ የእግዚአብሔር ልጅ ነህ ብዬ በተቀበልኩ ጊዜ የዘላለም ህይወት ከአንተ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ እዛ አንደኛው ዮሐንስ ወንጌል ምዕራፍ 5:20 ላይ ምንድን ነው የሚለው? የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ህይወት ነው። ልጆቼ ሆይ መጨረሻ ላይ ልጆቼ ሆይ ራሳችሁን ከጣዖት ጠብቁ የሚል ቃል እንዲህ ታነባላችሁ። አሁን ምንድን ነው ህይወት እንዲሆነን መጣ ማለት ነው። የዘላለም ህይወት ሊሰጠን መጥቷል እሱ። አሁን ከኛ ማመንን ይጠብቃል ማለት ነው። አሁን ቃሉን ይነግረንና ትዝላቸዋል። እነ ጴጥሮስ ቃሉን ነገሩ አይደል? ስለ ክርስቶስ ቃሉን ነገሩ። እንደው ምን እናድርግ ሲሉ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስን ተጠመቁ ተባሉ ማለት ነው። እዛ 3000 ነፍሳትን ያዳነ ጊዜ ማለት ነው። በተለያየ ቦታ ላይ የምታዩት ሐዋርያት ሲያገለግሉ የምታዩባት ቦታ ላይ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር በማገናኘት ነው ስራቸው። ያ የዘላለም ህይወት ስላለው ማለት ነው። ስለዚህ ይሄንን እያገናኙ ሰውን ከእግዚአብሔር ጋር ያስታርቁ ነበር፣ ሰውን ከእግዚአብሔር ጋር ያገናኙ ነበር ማለት ነው። ወደ ብርሃን ወደ ሆነው ወደ እውነተኛው መንገድ ያመጣሉ እንጂ እነሱ መንገድ አይደሉም። ወደ እውነተኛው በር ያመጣሉ ግን እነሱ በር አይደሉም። ወደ እውነተኛው በር ሲያመጡ ከእውነተኛው በር ማለፍ የሚቻለው በክርስቶስ በኩል ነው። ምክንያቱም ወደ አብ የሚመጡት ሰዎች በማ በኩል ስለሆነ በክርስቶስ በኩል። ለምን? ምክንያቱም በመስቀል ላይ ደሙን አፍስሶ ለሰዎች ኃጢአት አንድ ጊዜ ስለከፈለ ዋጋ። ስለዚህ ሰዎችን የሚያውቀው እግዚአብሔር አብ በክርስቶስ በኩል ስለሆነ ማለት ነው። አሁን ተመልከቱ እዚህ ጋር ምን አለ? እኔም አውቃቸዋለሁ አለ። የሚያውቃቸው በምን መልኩ ነው? በጎቼ ድምፄን ይሰማሉ። ስለሰማን ነው። ድምፁን ስለሰሙ ይከተሉታል። ህይወት አለው፣ የዘላለም ህይወት ስላለው እንከተለዋለን ብለው ይነሳሉ ማለት ነው። ስለዚህ ድምፄን ይሰማሉ፣ እኔም አውቃችኋለሁ፣ ይከተሉኝ ማለት እኔም የዘላለም ህይወትን እሰጣችኋለሁ፣ ለዘላለምም እግዚአብሔር ይመስገን
አሁን ለዘላለም አይጠፉም ብሎ እሱ ተናግሮ እኔ ህይወት እሰጣችኋለሁ። እስኪ ህይወት አልተሰጠኝም የምትሉ አላችሁ እዚህ ውስጥ? አይመስለኝም። ስለዚህ ህይወት የሰጧቸውን አይጠፉም፣ የዘላለም ህይወት የሰጧቸውን አይጠፉም አለ። ጋራንቲ ነው በሱ ዘንድ። አይ እጠፋለሁ ብዬ የማስብ ከሆነ አሁን ወደ ራሴ ሀሳብ መጥቻለሁ ማለት የዛን ጊዜ ማን ይጠቀምብኛል? ዲያብሎስ ወይም የስጋ ሀሳብ መጠቀም ይጀምራል እኔ ላይ ማለት ነው። ወገኖቼ ፓወርፉል ሁኑ። ክፍተት ለዲያብሎስና ለስጋ ሀሳብ መስጠት የለብንም። እኔ በእግዚአብሔር ክብር ያለው ሰው ነኝ። እግዚአብሔር እንደሚረዳኝ አውቃለሁ። ብዙ ነቢያቱ፣ ቅዱሳኑ እግዚአብሔር እንደሚረዳቸው አምነው ነው። ብዙ አዳጋች ነገሮች ነበሩ። ትዝ ይላችኋል፣ ሶስቱ ህፃናት ወደ እሳት ሲጣሉ ባያድነንም እናምነዋለን፣ እሱን አንክደውም አሉ። ያላቸውን ነገር ነው። ገባቸው? በልባቸው ውስጥ የተቀመጠውን እምነት እነዚህ ሰዎች እየገለጡ ያሉት። አሁን የማዳንና ያለማዳን በስጋ የማዳንና ያለማዳን ጉዳይ አይደለም፣ የእነሱ ጉዳይ። ገባችሁ? ነፍሳቸው ከእግዚአብሔር ጋር፣ መንፈሳቸው ከእግዚአብሔር ጋር አታች ሆነዋል ማለት ነው። ምንም እንኳን በዛ ሰዓት የዘላለም ህይወትን የተሰጠው የሚሰጥ ባይሆንም፣ ነገር ግን ከእግዚአብሔር ጋር በእንደዛ አይነት ህይወት እንኳን ኖረው ሰዎች ከእግዚአብሔር ጋር ግማሾቹ በመጋዝ ተሰንጥቋል፣ ግማሾቹ በሰይፍ ተሰይፈዋል፣ ግማሾቹ በድንጋይ ተወግረዋል። ይሄን ያህል ነፍሳቸውን ለእግዚአብሔር ሰጥተው ታምረዋል። አሁን እንዲህ ዋስትና የሚሰጥ አምላክ ስለሆነ ነው ራሳቸውን የሰጡለት። ገባችሁ? እና የእግዚአብሔር ቃል የዘላለም ህይወትን እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄ ማንም አይነጥቃቸውም ማለት እውነተኛ ዋስትና ነው። አያችሁ፣ ሰው ዋስትና የህይወት ኢንሹራንስ ከገባ አይቀር እንዲህ አይነት ኢንሹራንስ መግባት ነው የሚያስፈልገው። ሰው እኮ ለህይወት ኢንሹራንስ ይገዛ የለ እንዴ? የህይወት ኢንሹራንስ እዚህ በእናንተ መካከል የህይወት ኢንሹራንስ ያለው ሰው ሊኖር ይችላል። ላይፍ ኢንሹራንስ የሌለም አለ፣ ያለውም አለ። እንግዲህ ተመልከቱ፣ ለስጋችን ምን ያህል ኢንሹርድ መሆን እንደምንፈልግ ስትገነዘቡት ወይም ስንገነዘበው ለነፍሳችን ኢንሹርድ የሆነውን ነገር ሰው እንዴት ይዘነጋል? ያያችሁ፣ በስጋ ያለው የህይወት ዋስትና የሚከፍላችሁ እናንተ ከሞታችሁ በኋላ ነው። ግን ከሞት ያድናችኋል? አያድናችሁም። ከሞታችሁ በኋላ ሊደግፋችሁ፣ ሊሰጣችሁ፣ ለቤተሰቦቻችሁ ሊደገፉ ነው። ጥሩ ነው፣ መጥፎ አይደለም፣ መልካም ነው። ምክንያቱም ሰው ብዙ ችግር ያጋጥመዋል አይደለ እንዴ? የመቃብር አለ፣ ለቀብር የሚወጣ ወጪ አለ፣ ብዙ ነገር አለ። ተገቢ አይደለም እያልኩ አይደለም። ግን የህይወት ዋስትናው ግን ይኸውላችሁ፣ የስጋ ዋስትናው ስትሞቱ የሚሰጥ ነው። የህይወት ዋስትናው በክርስቶስ የዘላለም ህይወት ያላችሁ ዋስትና ግን እንዳትሞቱ ነው። ያ ከሞታችሁ በኋላ የሚሰጥ ነው። ይሄ ግን እንዳትሞቱ የሚያደርግ ዋስትና ነው። ክብር ለእግዚአብሔር። ስለዚህ እንዲህ አይነት ዋስትና ያገኘንበት ህይወት ነው ማለት ነው። እና አምላክ እግዚአብሔር አባታችን እግዚአብሔር አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ማንም አይነጥቃቸውም አለ። ለምንድን ነው የሰጠኝ አባቴ ከማን ይበልጣል? አለ ከሁሉ ይበልጣል፣ እንዲያድን ልጁን ልኮታል። ከአባቱ የሆነውን ነገር ነው የሚናገረው። ተመልከቱ፣ እግዚአብሔር እኛን ለማዳን አብ እኛን ለማዳን ስለወደደ በልጁ ላይ ጨክኗል። ማንም ሰው በልጁ ላይ የሚጨክን የለም በዚህ ምድር ማንም። እሱ ግን ጨከነ። አባቱ ይቺ ጽዋ ብቻል ከኔ ትለፍ፣ ጨከነበት። ለምን? ምክንያቱም ስለወደደን። እኔ አሁን በጣም ምጥ ያለብኝ ውስጣችሁ እንዲሳል ልባችሁ ላይ እንዲቀመጥ የምፈልገው አንድ ነገር አለ ወገኖቼ። በጭንቅ ነው የምናገረው ይሄንን። ጨክኖ ልጁን ከሰጠን ለእኔና ለእናንተ እንዳንሞት ዲዩ ቲንክ አሁን እኔና እናንተ በደከምንበት ድካም እግዚአብሔር ይፈርዳል ብለን እናስባለን? እንደዚህ ይሄ ከኛ ይውጣ። ከዛ ይልቅ ግን አንድ ነገር እነግራቸዋለሁ። ሰዎች
ወደዚህ ነገር ሊመጡ የማይችሉበት ወይም ደግሞ ወደ ክህደት የሚያመጣቸው እንዲህ አይነት ነገሮችን አለመለማመዳቸው ወደ ክህደት ያመጣል። ለምን መሰላችሁ? የሆነ ነገራቸውን ከራሳቸው አንጻር ይጀምራሉ። እኔ ደካማ ነኝ፣ እኔ ማድረባ ነኝ ማለት ይጀምራሉ ሲወድቁ። በዝሙትም ይውደቁ፣ በአመንዝራነትም ይውደቁ፣ በስርቆትም ይውደቁ፣ በማዋሸትም በማታለልም ይውደቁ፣ በየትኛውም ይውደቁ፣ እሱን ዴቨሎፕ ያደርጉታል። እኔ ማድረባ ነው ሰው ነኝ ብለው ሲደጋግሙት ምን ይሆናል? ፓወር ያጡና አቅም ያጡና በዛ ህይወት ውስጥ መኖር ይጀምራሉ። ስለዚህ ኖርማል ይሆንባቸዋል። ያ በኋላ ትናንትና 10 ጊዜ የተጸጸቱበትን ነገር ይለማመዱትና ጸጸት መሆኑ ይቀርና ውህ እኔ የማድረባ ሰው ነኝ እንደው እግዚአብሔር ከዚህ ካላወጣኝ ብዬ እቀጥለዋለሁ በዛ ነገር። ስለዚህ አሁን በእኔ ውስጥ የእግዚአብሔር ኃይል፣ የማዳኑ ኃይል፣ የጸጋው ኃይል እንዲሰራ አልፈቀድኩለትም። ለምን? ምክንያቱም አቅሜን እያየሁ ስለሆነ አቅም የሚሰጥ እያለኝ እኔን አቅሜን እያየው ነው። በቃ ከእርሱ ጋር ፊት የማደርገው ከኔ አቅም የተነሳ ነው። እሱ ወደ ክህደት ያመጣል። እሱን ነው የሚናገረው። እንደነዚህ አይነት ሰዎች አንዴ ከወጡ በኋላ በንስሐ ለመመለስ ይቸገራሉ። ለምን? ኖርማሊ ተጸጽተው ለንስሐ ጊዜ ተሰጥቷቸዋል። ተጸጽተው የመቅረብ ስሜት እንዲሆን እንዲጸጽቱ ያደረጋቸው እኮ መንፈስ ቅዱስ ነው። ስለዚህ ያንን ነግሌክት አድርገዋል ማለት ነው። እነዚህ ሰዎች ኢግኖር አድርገዋል ይህንን ነገር እና እነዚህን ሰዎች ለማምጣት መልሶ ንስሐ እንዲገቡ ለማድረግ በጣም አስቸጋሪ ነው። እንደው የኔ ነገር እሱ በሆነ ኃይሉ ካልነቀለልኝ ይላሉ። መቼም አይነቅልላችሁም እግዚአብሔር። ወገኖቼ እግዚአብሔር ፈቃድ ሰጥቶናል። ነፃ ፈቃድ የሚባል ነገር አለ። ስለዚህ በፈቃዳችን እንድንከተለው ይፈልጋል እግዚአብሔር። በፈቃዳችን በሰጠው የዘላለም ህይወት እንድንኖር ይፈልጋል እግዚአብሔር። ኩሩ አምላክ ነው የእናንተ አባት። ይገዛል፣ በደሙ ያሳያችኋል። ይህ ህይወት ይህን ህይወት ከፈለግ ተከተለኝ። ስለዚህ ከአባቴ እጅ ሊነጥቃቸው ማንም አይችልም የተባለ ያ ማለት ምን ማለት ነው? ከእኔ ውስጥ ማንም ሊያወጣቸው አይችልም ነው እያለ ያለው እኔና በአንድነት ስለሚል አሁን እነዚህን ሰዎች ነው ገባችሁ? አሁን በእንዲህ አይነት ስሜት ውስጥ እኔና እናንተ በእምነት ያለን ሰዎች ስለሆንን በየትኛውም አይነት ክፍተት ለዲያብሎስ ክፍተት መስጠት የለብን። ምክንያቱም እኛ ዋስትና ያለን ሰዎች ስለሆንን ወደ ወደቀ ነገር መምጣት የለብን፣ መመለስ የለብን። ስለዚህ ሰዎች የእውነት ብርሃን በርቶላቸው አዲስ ልደትን ወይም ዘላለማዊ ህይወትን ካገኙ በኋላ በዛ በዘላለም ህይወት ውስጥ የመኖር ፍላጎት ከሌላቸው ሌላ ልምምድ ካመጡ እርሱም ወደ መካድ ከደረሱ የእግዚአብሔር ቃል ክቡርነቱን ያጣል በእነርሱ ዘንድ ዋጋ መኖሩን ያጣል። እነዚህ ሰዎች በትክክል የዘላለም ህይወትን የማግኘት ብቃት ኖሯቸው በዚህ ውስጥ ኖረዋል ለማለት አያስደፈርም። ምክንያቱም የዘላለም ህይወትን ሳያገኙ በአፍ ክርስትና የሚኖሩ ሰዎች ስላሉ ማለት ነው። በክርስቲያኖችም ውስጥ እኮ በአፍ ክርስትና የሚኖሩ አሉ። ይሄን ዋስትና ለራሳቸው ያላረጋገጡ ሰዎች ስለኖሩ ብቻ የሚኖሩ በቃ በክርስትና ህይወት ውስጥ እንዲህ አይነት ሰዎች አሉ። ውጭ ውጭውን ከክርስቲያኖች ጋር በመሳተፍ ቅዳሴ በመሄድ በማስቀደስ በመዘመር በዚህ ሁሉ በረከት እኮ እንቋደሳለን እኛ ሁላችን በዚህ ሃይማኖት ሽፋን በመኖር ግን ወደዛ ማንነት ሊያመጣ አይችልም። ለምንድን ነው? ምክንያቱም ይኸውላችሁ ዋስትና ወይም ጋራንቲ የሆነው በዛ በክርስቶስ ደም ላይ ካልቆመ ማንነታችን
የምናደርጋቸው ነገሮች ውጫዊ ይሆኑብናል። ውስጣችንን የነካ ውስጣችንን የለወጠ ነገር አይደለም። እንደምታውቁት ነው ሰው እኮ በዓመት አንዴ ይሄዳል እኮ ቤተክርስቲያን አለ ስዕለት ይዞ ይሄዳል። በዓመት አንዴ ዛሬ ገብርኤል ነው ብሎ ይሄዳል፣ ዛሬ ሚካኤል ነው ብሎ ይሄዳል። ማድረግ እኮ ይቻላል እኮ በግን እኮ መሄድ እንችላለን። ሰዎች ሲያዩን እውነተኛ ክርስቲያኖች ናቸው ብለው ሊያስቀምጡልን ይችላሉ። ግን ልክ ንብ እንደሌላት ባዶ እንደሆነ ቀፎ፣ ግን ሰዎች እንደዚ አይነት ህይወት ሊኖራቸው ይችላል። እንደተለበጠ መቃብር፣ መቃብር ስታዩት ከላይ በጣም ውብ ሆኖ ተደርጎ ይሰራል። ውስጡን ስትከፍቱት ግን አስክሬን ወይም አጽም ነው ያለው። ምንም ነገር የማይጠቅም ነገር ነው ያለው። ግን ያንን አጽም ያስውቡታል ከላይ። ጳውሎስ ይህንን ነው የሚለው እና ያን እንዳንሆን ነው ወገኖቼ ልንሰራ የሚገባን። እግዚአብሔር ውስጣችንን እንዲቀይረው፣ በእውነት ውስጣችንን እንዲቀይረው። እሱንማ አሕዛብም እኮ አድርገውታል። አሕዛብ ብቻ አይደሉም። ኧረ ክርስቶስን የካዱት ፈሪሳውያን፣ እነ ፈሪሳውያን ሰዱቃውያን አይደሉም እንዴ? አድርገውታል እኮ ከነሱ አንበልጥም። በጣም የሚገርማቸው በፈሪሳውያን ዘንድ ቅዳሴ ከሩቅ ተጀመሩ ከሰሙ። በመሰረቱ እነሱ ጋር ቅዳሴ የለም እንጂ ከሩቅ የሆነ ነገር ወይም ደግሞ የሚፈልጉት ነገር ማለት በእምነታቸው የተጠቀሰ ነገር የሆነ ነገር የሚያስገድዳቸው ነገር ካለ አስፋልትም እያቋረጡ ቢሆኑ ይቆማሉ። ይሄን በማድረግ የዘላለም ሕይወት ያላቸው ይመስላችኋል ይላል የእግዚአብሔር መጽሐፍ፣ ግን አይደለም። ስለዚህ አሁን ምንድን ነው እያለን ያለ ነው? የዘላለም ሕይወትን አግኝተው በመኖር ላይ ያሉትን እነዚህን ሰዎች ለመጣል ዲያብሎስም አቅም ያጣል። ነገር ግን በአፍ ክርስትና ባሉ ሰዎች ግን ክፍተት ስለሚኖራቸው ክርስቲያን ነን ብለው ይኖራሉ። ነገር ግን የተለማመዱት ነገር ሊኖር ይችላል በህይወታቸው። ያ የተለማመዱት ነገር ከዚህ ህይወት ያወጣቸዋል። ጋራንትድ የሆነ ዋስትና የሆነ ነገር ስላልያዙ በቀላሉ የመካድ ፖስቢሊቲ ይገጥማቸዋል። ስለዚህ እነዚህ ሰዎች በንስሐ ለመመለስ ይቸገራሉ። በልባችሁ ክርስቶስን ትሰቅሉታላችሁ አይደል የተባለው? ምንድን ነው ራሳቸው የእግዚአብሔርን ልጅ በመስቀል አዋርደውታል የሚል ቃል አንብባችኋል በመጽሐፍ ቅዱሳችን ውስጥ? ወደዛ ነገር ራሳቸውን ሃይማኖት አለን ብለው ነው አይደል አይሁድ ክርስቶስን የሰቀሉት? እኛ እግዚአብሔር እናምናለን፣ የአብርሃምን አባት አምላክ እናምናለን፣ የይስሐቅን አምላክ እናምናለን፣ የያዕቆብን አምላክ እናምናለን። አንተ ማነህ እኮ ነው ያሉት አይደል ኢየሱስን። አንተ ከሙሴ ትበልጣለህ ወይ? ከአብርሃም ከአባታችን ትበልጣለህ ወይ ብለውታል ክርስቶስን። እነዚህ ሰዎች እንግዲህ አዋቂዎች ናቸው ወገኖቼ። በሕጋቸው የተጻፈ ነው መሲህ እንደሚመጣ፣ ክርስቶስ እንደሚመጣ፣ እንደሚያድናቸው የተገለጠ ነገር ነው። ሕፃን ተወልዱልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ስሙም ድንቅ መካር ኃያል አምላክ የዘላለም አባት ተብሎ ይጠራል ተብሎ የተጻፈው በትንቢተ ኢሳያስ ውስጥ ነው። ይሄ የራሳቸው መጽሐፍ ግን ይሄ ምን እንደሆነ እንኳን አላስተዋሉትም። ስለዚህ ምንድን ነው እያልኩ ያለሁት መሰላቸው? ያመኑ ናቸው እነዚህ ሰዎች፣ እግዚአብሔርን ያመኑ ናቸው፣ ግን ልጁን ክርስቶስን አልተቀበሉትም። ላመኑትና ላልተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ላመኑ ስለዚህ ያልተቀበሉ ነበሩ ማለት ነው። ብዙዎች አልተቀበሉትም። ስለዚህ እነዚህ ሰዎች ያመኑ አይደሉም። ራሳቸው የእግዚአብሔር ልጅ በመስቀል አዋርደውታል የተባለውን ቃል ፈጸሙት። ምክንያቱም በስራቸውና በሐሳባቸው ክርስቶስና ክርስትናን ቀምሰው በራሳቸው የአይሁድን እምነት የተሻለ ሆኖ እንዳገኙት ያህል በድርጊታቸው አስተባብለው የተገኙ ናቸው። ስለ ክርስቶስም ቢሰበክላቸው
እርሱንማ አውቀነዋል ነው የሚሉት እነዚህ ሰዎች። የመዳናቸው ምክንያትና ራስ የሆነውን ክደውታል። እነዚህ ዳግመኛ ወደ መዳን ማምጣት አይቻልም። እነዚህን ሰዎች ለከሃዲ ከመቃጠል በቀር ምንም ነገር የለውም፣ የቀረለት ተስፋ የለም። ስለዚህ ሐዋርያው በሰዎች የመለኮት ሕይወት ወይም በነፍሶቻቸው የመለኮት ስራ ስለመኖር ወይም አዲስ እንደተወለዱ ሰዎች እንዳልተናገረ በዚህ ውስጥ እናያለን ማለት ነው። በምትኩ ስም ክርስቲያኖች ናቸው። በክርስቲያኖች መካከል ያሉ ውጫዊ የክርስትና በረከቶችን የቀመሱ አለ እኮ በረከት አለ። ክርስትና ክርስትና የሚሸት ነገር አለ። ይሄ ግን ለእነዚህ ሰዎች ህይወት አልሆነም፣ የህይወትን ትርጉም ስላልቀመሱት ስላያዩት ማለት ነው። እና በጣም ተቸግረዋል። እና እነዚህን ሰዎች ወደ ህይወት ለማምጣት እጅግ አስቸጋሪ ነው። ከመንገድ የወጡ አለ ቁጥር አራት ላይ ከመንገድ የወጡ ሲል ምን ማለቱ ነው? ጥቃቅን ኃጢአቶችን ስለማድረግ ወይም ደግሞ አልፎ አልፎ ማንኛችንም እንደምናደርገው ለአጭር ጊዜ እግዚአብሔር ፈቃድ ስለመሳት የተደረገ ስለዛ አይደለም። ከዚህ ልክ ከሁሉም ስለሚበልጠውና አስፈሪ ስለሆነው ኃጢአት፣ ያም ኃጢአት የእግዚአብሔርን ብርሃን ካየን በኋላ ችላ ማለት የክርስቶስን ስጦታዎችና በረከቶች ከተቀበልን በኋላ ክርስቶስን ችላ የማለት ኃጢአት፣ ይህን የሚያደርጉ የእግዚአብሔርን ልጅ እንደገና ይሰቅሉታል ነው የሚለን የእግዚአብሔር መጽሐፍ። ስለዚህ እነዚህ ሰዎች ቀስ እያሉ ምንድን ነው የሚያደርጉት? ወደየት ነው የሚመጡት? ወደ ክህደት ነው የሚመጡት። እንዲህ ያሉ ሰዎች ንስሐ የማድረግ ፍላጎትም የላቸውም ከነጭራሹ። ልክ እንደዛው እንደደነደነ ልባቸው በአካል ይመላለሳሉ። ንስሐ የሚሉት ትርጉም ለእነሱ ትርጉም አልባ የሆነ ንስሐ ማለት በአንድ ጊዜ መለወጥ በቃ ከዛ በኋላ ኃጢአት ያለመስራት የሚመስላቸው ንስሐ ግቡ ሲባሉ ቸልተኞች በጣም ብዙ ናቸው። ቤተ ክርስቲያናችን ያጨናንቋት ለይሄ ምንድን ነው ለሪታየርመንት ይሄ ሪታየርድ አድርገው የሆነ ጡረታ መውጫ የሆነ ጡረታ ነገር ላይ ሲደርሱ በቃ የሆነ ወደ ስጋው ደግሞ እንምጣ ምናምን ብለው የሆነ በህይወት ላይ የሚቀልዱ ሰዎች በዛ እድሜ ያሉ አይቅረቡ ማለት አይደለም። ግን ለምንድነው ሰዎች ቆይ ነገሬን ልጨርስ ብለው ከእግዚአብሔር ጋር በክብር መኖር ሲችሉ የዘላለም ህይወት ችላ እንዳይሉ እግዚአብሔር እየተናገረ ቅድሚያ የሚሰጠው እያለ ቅድሚያ የሚሰጡት ለስጋቸው ነው እና ንስሐ ግቡ ሲባሉ ቆይ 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 ይላሉ። የሆነ ንስሐ አንድ ጊዜ ጠቅለው ጨርሰው የሚገቡበት ነገር የሚመስላቸው የሆነ ከዛ በኋላ ኃጢአት የማይሰሩ የሚመስላቸው የሆነ በራሳቸው ብርታት መንግስተ ሰማያት የሚገቡ የሚመስላቸው የሆነ በቃ እነሱ ካልበረቱ ነገሮች ሁሉ የሚዘጋ የሚመስላቸው ነገራቸው ከራሳቸው የተጀመረ ሰው በኋላ ሲወድቅ ለንስሐ መመለስ አዳጋች ነው። ነገሩ ከእግዚአብሔር የጀመረ ሰው ግን እግዚአብሔር እንደሚያነሳው ያውቃል። ክብር ለእግዚአብሔር ይሁን። ከራሳችሁ ከጀመራችሁ አትነሱም አንዴ ከካዳችሁ። ከእግዚአብሔር ከተነሳችሁ ወደ መካድም አትመጡም እንጂ ከነጨራሹ። እንዲክድ እንድትክዱ የሚያደርግ ስልጣንና ብርታት አይሰጣችሁ። ከእግዚአብሔር ከተነሳችሁ፣ ከራሳችሁ ከተነሳችሁ ግን ሁልጊዜ የራሳችሁን ድካም ያሳያችኋል። ያን ድካም ትለማመዱታላችሁ። በኃጢአት ከወደቃችሁ በኋላ መነሳት ሲገባችሁ ትለማመዱታላችሁ፣ የእኔ ነገር እያላችሁ። አሁን ለመዳን የምትችሉት እናንተ ስትነሱ የሚመስላችሁ ከራሳችሁ ስለጀመራችሁት አትነሱም። ከዛስ ክህደት ይመጣል፣ በንስሐ መመለስ ማይቻል። ከእግዚአብሔር የተነሳ ሰው ግን አንተ ስለ እኔ በመስቀል ላይ ደምህን አፍስሰሃል፣
ስለ እኔ ኃጢአት አንተ ሞተሃል። እኔ ዛሬ በሕይወት ያለሁት አንተ ስለከፈልክልኝ ነው። በእኔ የሆነ ነገር ምንም የለም። ጌታዬ ኢየሱስ ክርስቶስ ሆይ በደምህ አንጽተኸኛል። አሁንም በዚህ ዋስትና ነው የምኖረው። በዚህ በሰጠኸኝ ዋስትና ጌታ ሆይ እምነትን ጨምርልኝ፣ እንዳምን እርዳኝ፣ ወደ አንተ አምጣኝ፣ ከወደኩበት አንሳኝ ብለን ከእርሱ ከጀመርን ጋራንትድ ነው ወገኖች፣ እመኑ። ነገር ግን ከራሳችን ከተነሳ እኔ ካልሞትኩ ምንድን ነው ሰርዶ ምንድን ነው? እኔ ከሞትኩ ሰርዶ ምንድን ነው የሚባል አለ፣ ሰርዶ አይብቀል ምናምን። እግዚአብሔር ይሄ ሁሉ ደክሞልናል ወገኖቼ፣ እና ከእልህኝነታችን መውጣት አለብን። ከእኔ ነው መጀመሪያ ያለበት የሚለው ሀሳብ እኔና እናንተን አያቆም፣ ከእግዚአብሔር ከሰማን ከተነሳን። ምክንያቱም ለመሰላቸው አስቀድመን ያነበብነው ንባብ ዳግ መጀመሪያ የተመሰረተውን መሰረት ላይ በዛ እንገንባ እንጂ ዳግመኛ አንመስረት ነው። ስለዚህ የሆነ የሚመሰረት ነገር የለም። በዚህ በተመሰረተው ነገር ላይ ልጆቹ ባደረገን በጸጋው ማንነት ላይ ነው። በቃ ብቃታችን፣ ከዚህ ውጭ የሆነ ብቃት የለንም እኔና እናንተ ወገኖች። እና ይህንን ነገር በጣም ማስተዋል ይገባናል። እስካሁን ያው አንዳንድ ቃሎቹን እያንዳንዱን ቁጥር እንዲሁ ሀሳባችን ለመግለጽ ፈልጌ ነበር፣ ግን ትንሽ ሰዓታችን ሄዷል። ቁጥር አምስትና ስድስትን ከልሰን በሚቀጥለው ሳምንት እነሱን ከልሰናቸው ወደሚቀጥለው ትምህርት እንሄዳለን። ጀስት በየቁጥሩ አንዳንድ ሀሳቦችን ልነግራችሁ ስለፈለግኩ ነው እንጂ ከቁጥር አራት እስከ ስድስት ሀሳቡን ሁሉ ገልጬላችኋለሁ። አሁን እስካሁን የተማማርነው ከቁጥር አራት እስከ ስድስት ያለውን ነው። ግን እያንዳንዱን ቁጥር አራት ላይ፣ ቁጥር አምስት ላይ፣ ቁጥር ስድስት ላይ ያለውን ሀሳብ ትንሽ ብልጭ እንዲልልን ደግሞ በእያንዳንዱ ትንታኔ ውስጥ እንድንገባ ፈልጌ ነው። አይ ቲንክ አንዳንድ ጥቅሶች ሰጥቻችኋለሁ። እነዛን ጥቅሶች እናነባቸዋለን። አሁን ቁጥር አራትን ነው እስካሁን እየተነጋገርን የነበረው። ቁጥር አምስት ላይን ተነጋግረን ቁጥር ስድስት ላይ ባለፈው የሰጠኋችሁ ጥቅሶች አሉ። እነሱ ላይ ትንሽ ቆም ብለን አትሊስት በሚቀጥሉ ሳምንት እስከ ግማሽ ድረስ በእነሱ ላይ ትንሽ ተነጋግረን ሞር በልባችን ውስጥ እንዲገባ ስለፈለኩ ነው። እሺ ወገኖቼ፣ ምክንያቱም ይሄ የዘላለም ሕይወት ስለሆነ ዝም ብለን እንደ ተራ ቃል አንብበነው እንዳናልፍ ስለፈለግኩ ነው። እና እሱ ላይ ትኩረት እናደርግና የቀሩትን እስከ ቁጥር ምናልባት እስከ ቁጥር 12 ድረስ እንቀጥላለን፣ በሚቀጥለው እንደ እግዚአብሔር ፍቃድ ማለት ነው። ለዛሬ ይበቃናል። ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።